ይመስገን እንደዋለን ባላለው አዲስ ዓለም 01 ቀበሌ ነዋሪ ነኝ። ትምርት ቤቱ እናንተም እንደምታውቁት በእውነት የሚያሳዝንና በጣም ያለ ትምርት ቤት ነው። ምክንያቱም መማሪያ ክፍሎች መስኮት የለም፣ ወንበር የለም፣ ጣራው የለም። ጣራውም አሁን ምናልባት አሁን ጥሩ ሰዓት ላይ መጣችሁ እንጂ በዝናብ ሰዓት ቢሆን አጠቃላይ ፍሳሽና ጭቃ ነው። ፍሳሽ ነው በተነስተው ሌላ ቦታ ተወንበር ወደ ወንበር ነው የሚያሽጋሽው ወደ ደረቁ ማለት ነው። በጣም ትልቅ ትምህርት ቤት የሚባለው በወረዳው አንደኛ ነው በህዝብ ብዛት በመንግስት ሰራተኛ ሆነ በተማሪ ማለት ነው። ግን በእይታ ሲታይ የመጨረሻ ቤታችን ነው። ገጠር የልቅ ጥሩ ጥሩ ትምህርት ቤቶች በደም ቢሆኑ ውስጣቸው ይጠዳ ምን ያለ በጣም አሉ። እዚህ አቦራ ነው ቆንጫ ነው ለሚያትን የራሱ በጣም ነው የሚያስጠላኝ። እናንተ ሰው ስንመጣና እንዲለስ ሰበሰ ስንመጣ እንግዳ ሰው ሳይ በውስጤ በራሴ ይጎዳል። ምክንያቱም ያለው ማህበረሰብ ይሄን ማጥዳት ይጠበቅበታል የሚል ሰው ሊኖር ይችላል በሚል ማለት ነው። ብዙ ተማሪዎች ወጣዋል ይባላል እዚህ ቦታ ላይ ማለት ነው። ውጭ ድረስ ያሉ በጣም በርካታ እዚህ ተመረው ያደጉና የደረሱ አሉ ይባላል። ግን እነሱም እንዴት እንደሚያውት ግራ ይገበኛል። ለመቷል ምናምን ለክብረ በዓል ሊመጡ ይችላሉ። መጣው ግን እንደዚህ አይተውት ምናምን ሲሄዱ እኔ አሁን እንደውም በጣም ነው የሚያስጠላኝ ማለት ነው። ካየ አንድ ሰው በተማርበት ባለበት ቦታ ላይ የተወሰነ ነገር ሊገባዋል። መንግስትም ቢሆን አሁን ብዙ ጊዜ የትምህርት ቤት ችግር እንዳለበት ያውቃል። ግን የሆነ ነገር አርጉለት አያውቅ አቁም። አሁንም ቢሆን የትምህርት ቤት በጣም መረዳት መንግስት ያስተብለት የሚገባው ትምህርት ቤት ነው። አሁን እቺ ትንሽ ጀምረዋል ጎበዞች ናቸው አሁን ያሉት ርዕሰ መምህራን ምናምን በጣም የማመሰግነው ሆኖ በቃ አማራጭ ሲያጣ በተማሪ 200 ብር በመሰብሰብ ይችን ጀምረዋል። ይቺ ምታልቅ ማይመስልም ይቺ እንኳን ምታልቅ ቢሆን ብዙ ለውጥ ነበር። አሁን እና አሁን በዚህ በግሪጃችን ያሉ ጣራቾታ ያለ ጣራቾው ወድቆ መዝጊያ ያላቸው አሁን አዲስ ህንጣ ነው እዚህ ተሰራ ሆላችን ማለት ነው። አዲስ ህንጣ ነው ተሰራ መዝጊያ የለው መስኮት የለው ምንም ነገር የለው ልስን የለው ወንበር የለው እፍልጥ ላይ ተማሪ ተቀምጦ ያስተማር ለወላጅ ምናምን ተጠርሰን ስንመጣ ስናይ ገብተን እፍልጥ ላይ ተቀምጦ ተማሪ እየተማረ አሁን እንዴት ነው ማለት የሚቻለው? እና በጣም ትምርት ቤቱ በጣም የሞትና የወደቀ መሞትና መውደቅ የማይጠበቅበት ትልቅና አንጋፋ ትምርት ቤት በጣም ድጋፍ የሚጠይቅ ትምርት ቤት ነው። ያካባቢው ህብረተሰብ አርሶ አደሩም ቢሆን ቢጠየቀው አካል ቢጠየቀው ከወረዳ ባለሙያ ድረስ ወርዶ ያካባቢው አርሶ አደር ያምራች ቦታ ነው። አምራች ነው አርሶ አደሩ የገንዘብ ችግር የለበትም። ያጠያይቅና ያስተዳድር ችግር ካልሆነ በስተቀር ማለት ነው። እና ወረድ ብሎ ምን አለ የበላይ መስሪያ ቤትም ሁኔታውን አይቶ የተሻለ ነገር ቢያረግለት ምን ችግር አለው? ቢታይ ቢያይልን ምን ችግር አለው? መታየት የሚገባው ትምህርት ቤት ነው። በጣም ወድቋል። ታለው ህዝብ ብዛት 3700 እና 3800 ተማሪ እያስተማረ በትምህርት ቤቱ ብቻም አይደለም፣ በቃ ረዳት ግዳፍ ይጠይቃል። ስሜ ትግስት ድረስ እባላለሁ። የ7ኛ አመራው አክል አስተማረ። የትምህርት ቤት ቁሳቁስ አብዛኛውን የለም። መጽሐፍ፣ ወንበር እንዲሁም የክላስ እጥረት አለብን። ክላሱ ብዙም የተመቻቸ አይደለም። ስለዚህ ብዙም ቁሳቁስ የለም። ቤተ ሙከራ ሙሉ በሙሉ የለም ማለት ይቻላል። ክላስ ደግሞ ወንበሮች አብዛኛውን አሮጌ ናቸው። ላይብራሪ ገብተን ደግሞ የምንፈልገውን መጽሐፍ ማግኘት አንችልም። አሁን ለምሳሌ ሌላ ቦታ ሌላ ደንበጫ እንዲሁም ሌሎች ቦታዎች ላይ ከሚማሩ ተማሪዎች ጋር አብረን ውድድር ለማድረግ በጣም አስቸጋሪ ነው። ምክንያቱም የመጽሐፍ እጥረት አለብን። ለምሳሌ አሁን መስከረም ላይ መጽሐፍ የምንሰጥ ለሁለት ለሶስት ነው። ስለዚህ አንድ የስምንተኛ ክፍል ተማሪዎች ለራሱ መፈተን ቢፈልጉ ተፈታኞች ችግር ያጋጥማቸዋል። መጽሐፍ እንደ ልባቸው ማግኘት አይችሉም። መማሪያ ክላሳችን ደግሞ በጣም ሀይ ደረጃ የወረደ ሲሆን እኛንንም ተለቅል የሚለቀለቅ ነው። በዛ ላይ መስኮት በር የለውም፣ ቦርድ ምናምን የለንም እኛ። ስለዚህ ባለሀብቶችና በጎ አድራጎት የሚሰሩ ሰዎች ይህን አይተው እንዲረዱን። ስሜ ያው ንብረቱ ታፈረ እባላለሁ። የ7ኛ ቢ ክፍል ተማሪ ነኝ። ያው በዚህ ትምህርት ቤት ብዙ ችግሮች አሉ። ያው የምታዩት ነው። እንደው በመጀመሪያ ደረጃ የሚሆነው እኛ የምንማረው ያው እንደምታዩት በየክላሱ ክላሱ መግቢያ ራሱ የለን እንትን የለውም ጉበን ማለት ነው። ያው እንደምታዩት ክፍት ነው። ያው እንግዲህ ምኑም እየገባ እንኳን ሌላ የሆነ በጋበጎች እንኳን እየገቡ እዚህ የዘበኛው ምናምን እየገቡ እያሩ እኛ ያንን እያወጣን ነው ማለት ነው የምንማር። እንደገና ደግሞ ያው ገበታችሁ እንደምታዩት ወንበሩ በአግዳሚ ወንበር ነው እየተማርን ያለ። እዚያ ላይ ተቀምጠን እየተማርን እንግዲህ ያው የሌላ ትምህርት ቤት ተማሪዎችና የእኛ ትምህርት ቤት ሲተያዩ የእኛ ትምህርት ቤት ምንም ወንበር የለም ማለት ይቻላል። ያው እንደምታዩት መስኮቱ ተሰባብሮ ነው ይሄውላ። ያው ብዙ ድጋፍ የሚያስፈልገን ነው። ያው ባጭሩ ይሄን ሆኖ እንደገና ደግሞ የምታዩት ደግሞ ይሄውላ የተጀመረ አለ ገና ያላለቀ ክፍል ማለት ነው። ያው እንግዲህ በአንድ ክላስ ከ70 እስከ 80 ባለ ተማሪ ነው የሚማር ገብቶ
ያው እንግዲህ በዚህ ደግሞ እንደምታዩት በዚህ የኮሮና ቫይረስ አለ ያው እኛ ተጠቅነን በዚህ አይነት እግዚአብሔር ተጠብቆን ነው እንጂ ያው በቤተ ሙከራ የለም እንደምታዩት በፈራሳ ጎጆ በደሳሳ ጎጆ ነው ማለት ይችላል ያለ ያው ብዙ ጥረ የመጻፍ ጥረት ራሱ ምንም መጻፍ ያልደረሰንም ያው 3 መጻፎች ነው ያው ለግል ይደረሱኝ ለሁሉም ተማሪዎች እንደዚህ ነው 8 መጻፍ መሰጠት ስንችል ሌላውን ለአራት አንድ መጻፍ ለአራት ነው ማለት ነው የተሰጠን እኔ ምለው መንግስት የራሱን ኃላፊነት እንዲወስድ ነው መንግስት ለመንግስት አቅርበን መንግስት እንዲሰጠን ነው በሌላ ጉዳይ ደግሞ እንደገና ባለሀብቶች በዚህ ጉዳይ ያው ተመካክረው ሰርተው ወንበርም ያው በትምት የተ የጎደለውን ነገር መጣውይተው እንዲያቀርቡልን መምህር መሰሉ ቁሜ የዋድ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት የስፖርት ሳይንስ መምህር ነኝ ዋድ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ያው እንደሚታወቀው በምራብ ጎጃም ዞን በደንበጫ ወረዳ የሚገኝ እጅግ በጣም አንጋፋ የሆነና በርካታ ተማሪዎችን ያስተናገደ የሚገኝ ትምህርት ቤት ነው ነገር ግን ያው መማር ማስተማር ላይ እንደ መምህርነት እጅግ በጣም በርካታ ችግሮችን አስተውላለን ማለት ነው ኖርማሊ ከትምህርት ቤቱ አጠቃላይ ገጽታ ለማየት ስንሞክር ከውጭ ክላሶች እጅግ በጣም ጥንት የተሰሩ በፊት በጣሊያን የተሰሩ ክላሶች ናቸው ነገር ግን ከመስኮት ጀምሮ በራቸው አካባቢ እጅግ በጣም የተጎዱና ለተማሪዎች ከፍተኛ የሆነ ጉዳትን እየፈጠሩ ያለበት ሁኔታ አለ ማለት ነው ለምሳሌ ተማሪዎቹ መስኮቶች ክፍት ከመሆናቸው የተነሳ አንዳንድ ጊዜ ያው ፍሪ ታይም በሚሆኑበት ጊዜ ተማሪዎች ለመረበሽ አቴንሽናቸው ወደ ውጭ የመውጣት ባህሪ አለ ከዚህም በተጨማሪ ክላሶችን በመናይበት ጊዜ እጅግ በጣም ወንበሮቹ እጅግ በጣም የተጎዱና እጅግ በጣም የተሰባበሩ ናቸውና የወንበር እጥረት ከመኖሩ የተነሳ ተማሪዎቹ ክፍል ከመጀመራቸው በፊት ያው ከክፍል ወንበሮችን ሲያዟውሩና እጅግ በጣም በርካታ የሆኑ ወንበሮች ያው ከክፍል ሲዟውሩ በቀላሉ የሚጎዱበት መንገድ አለ ማለት ነውና ይህ ብቻ አይደለም ክላስ ላይ ያሉ ጥቁር ሰሌዳዎችን በመናይበት ጊዜ እጅግ በጣም በሚያሳዝን ሁኔታ የተጎዱበትና ግማሽ ጥቁር ሰሌዳ ሁሉ ያሉበት ክፍሎች አሉ ማለት ነው እዚህ አካባቢ እንደምናየው አብዛኞቹ ክፍሎች ያው ጥራት የላቸው መሆኑ ደግሞ መማር ማስተማሩን እጅግ በጣም አፌክት ያደርጋል ማለት ነው። እጅግ በጣም ተማሪዎቹ ከሌላ ወረዳ ሌላ ዞን ካሉ ተማሪዎች ጋር ተወዳዳሪ ነው መሆን ያለባቸው። ከዚህ አንፃር ተማሪ መጀመሪያ ለመማርና ትምህርቱን በአግባቡ እንዲከታተል ምቾት ሊኖር ይገባል ማለት ነው። ያ ማለት ምንድነው? ቀደም እንደገለጽኩት ለምሳሌ ወንበሮቹ ምቹ ካልሆኑ ጥቁር ሰሌዳው ምቹ ካልሆነ አጠቃላይ የትምህርት ቤቱ ነባራዊ ሁኔታ ምቹ ካልሆነ ተማሪው ኖርማሊ መምህሩ ቢለውን ከመረዳት ይልቅ ኖርማሊ ስለምቾት ብቻ ያስብና አምሮ እዛ ጋር ፎከስ አድርጎ ኖርማሊ መማር ማስተማሩን የማይከታተልበት አግባብ ይከሰታል ማለት ነው። አካባቢያችን ያው እንደምናውቀው እጅግ በጣም ምርታማ የሆነ አካባቢ ነው። ስለዚህ የትምህርት ቤቱ አጠቃላይ አመራር አካላት ማህበረሰቡ ላይ እጅግ በጣም በርካታ የሆነ ገቢን አግኝተው እነዚህን ችግሮች በቀላሉ ይፈታሉ። ከዚህ በተጨማሪ የዚህ አካባቢ ተወላጅ የሆኑ ለምሳሌ በአዲስ አበባ የሚኖሩ አሉ ባህር ዳር ታላላ ከተሞች ከዛሞች ከኢትዮጵያ ውጭ የሚኖራሉና እነሱን በሶሻል ሚዲያ በተለያየ መንገድ ትምህርት ቤቱ ኮኔክሽን እየፈጠረ የራሱን ፔጅ ከፍቶ በቀላሉ ችግሮችን መፍታት ቢችል ኮነን ይሁን ባላለሁ የዚህ የዋድ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ርዕሰ መምህር ነኝ። የዋድ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ከተመሰረተ 50 ዓመት አስቆጥሯል። በ1963 ዓመተ ምህረት የተመሰረተ ትምህርት ቤት ነው። እስከ 3000 የሚደርስ የተማሪ ቁጥር የሚያስተናግድና ሰፊ የሆነ ተቋም ነው። ካለው የሰው ኃይል ብዛት አኳያ ስናይ ያለው መሰረተ ልማቱ ዚግባ የሚባል ያለውን የሰው ኃይል የሚያስተናግድ አይደለም። ከክላስ ጥበቱ አንስቶ ወንበሩ፣ ቦርዱ፣ የግድግዳዎች ልስን ደረጃ የወረዱ ናቸው። ተማሪዎችን ለማስተማር ምቹ ያልሆኑ መማሪያ ክፍሎች ነው ያሉት። ያው ወንበሩም አብዛኛው የተሰባበረና በርከት ባሉ ክላሶች ብዙም ወንበር የሌለባቸው አግዳሚ እንጨት ላይ ወንበር ላይ ድንጋይም ድረስ ተማሪዎች ተቀምጠው የሚማሩበት ተቋም ነው ዋድ ትምህርት ቤት።